After a little bit of a hiatus, welcome back everyone to the Philosophy of Art and Science. This episode is going to be in Amharic, so if you have any allergies to Amharic, you are free to depart now and hopefully head over to patreon.com/aksum or aksum.substack.com. የዛሬው ክቡር እንግዳዬ ወንድሜ ዲያቆን ኤልያስ ኃይሌ ነው። ደህና ነህ ወይ? ደህና ነኝ እግዚአብሔር ይመስገን ወንድም አለም። አሜን አሜን። ዛሬም ዘውትርም እንዲያውም ደስ የሚል ምስራች ነገርኸኝ። ምክንያቱም ወሬያችን ትንሽ ማስፋፋት እንችላለን ካቀር ነው ይልቅና መጀመር ምፈልገው ያው ሁለታችንም እናውቃለን እኛም ሞክሼዎችን ባንሆንም በማይረግ እንመሳሰላለን። ያንተ ስም ያባቴ ስም ደግሞ ያያቴ ስም ያያቴ ስም እንደሆነ ብዙ የመጽሐፍ ቅዱስ ስም ይነሳል። ባሁን ሰዓት ግን በተለየ ነበርን የነዚህ አማርኛ ስሞች እንደ ነጋሽ ያው ግዕዝም ይሆናል ይጣፋሉ። ምን ይመስልሃል ስለ እንደዚህ አይነት ስም እኛ የምናካፍላቸው ኤልያስም ነጋሽም የተማርኩ ነገር አለ ወይስ የተለየ ትርጉም አለ በተሰብ የተሰጠበት እነዚህ ስሞች? ስሜን ወነት ለምናገር ስሜን አልወደው ኤልያስ ምለው ስሜን አይቶ ከሆነ ስሜን ተስፋ ስላሴ ቢቀይሩአለሁ አልፎ አልፎ ኤልያስ ልዋለሁ። አዎ እንደ ኢንስታግራም ላይ ምናምን ታይምት ፕሊፖን ያነ የክርስትና ስም ሆነ ነው። ያ ተስፋ ስላሴ የክርስትና ስሜ ነው። ኤልያስ ግን የብዙ የጁዊሽ ስም አልወድም። ግን ያው በቤተሰብ ልጅ ያለው ስለነበረ ምንም ማድረግ አይቻልም። ልጅ ያለው ይወጣል ነው ያው በዘመኑ ሰለጠንኩ ተብሎ ነው ኤልያስ የተባልኩ። ያው ግን አልወደውም ስቲል ራሱ ኤልያስ ብሎ ማይጠሩኝም ከቤት ያሉትም አቢ ነው የሚሉኝ። እሺ ሰፈርም አቢ ባሪያው እባላለሁ አቢ ብልጉም እባላለሁ። ያኛውን ቢተውት ይሻላቸው ነበር። ያናለ ተስፋ ስላሴ ደግሞ የመጽሐፍ ስሜ ነው በጣም ወደው ስሜ ነው። አዎ እና ክርስትና ነው እንጂ ከየትም ከጉባኤ የተነሳ አይደለም አይደል? አዎ ክርስትና ስሜ ነው። አይ አንዳንዶች እሰማለሁ እንትን ከክርስትና ስማቸው ውጪ በቤተ ክርስቲያን በቤተ ክህነት ዙሪያ ሲሆኑ ሌላ ስም ሲሰጣቸው እነዚህ ግዕዝ መሰል የሆኑትን እና እንደሱ እንዳይሆን ብዬ ነው እንጂ አይ በጣም ጥሩ ነው። ሌላ የሚያመሳስለን ነገር ያው ከማይረጉ ውጪ ማለት ነው ሁለታችንም የብፁዕ አቡነ ሚካኤል ወዳጆች ነን፣ የብፁዕ አቡነ በርናባስም ወዳጆች ነን። እኔ በአካል ወይም በአጸደ ስጋ የቀረብኳቸው አቡነ በርናባስ ሲሆኑ ለአንተ ደግሞ ቅርብ የነበሩት አቡነ ሚካኤል ነበሩ እና ኢትዮጵያ ከኢትዮጵያ ወደ ካናዳ እንደመጣክ እሳቸውን ተዋወቃቸው ብዬ ገምታለሁ ወይስ ኢትዮጵያ ታውቃቸው ነበር? እዚህ ከመጣሁ ነው። ከመጣ በኋላ ነው እና እስቲ ስለነበረ ህይወት በዲቁና ሀገር ቤት ነበረ ወይስ እዚህ ነው ተቀበለው? እዚህ ነው። እስቲ ስለ ሃይማኖት አስተዳደግ ትንሽ ብታናገረንና ወደዛ እንሸጋገራለን። መልካም። እንግዲህ ያው እንደ ሌሎች አገልጋይ እንኳን ያን ያህል በደንብ ብርቱ አገልጋይ የሚባል ደህና አገልግሎት ያለፍኩ አይደለም። ግን ያው እንደ አቅሜ ግብረ ዲቁናዋን ብቻ ነው በዛ ነው ያለፍኩት። ያው የተወለድኩት ያደግኩትም ጎንደር ነው፣ ሰሜን ጎንደር ደብረ ብርሃን ስላሴ ቤተክርስቲያን። ሁላችሁም የምታውቁት ከሆነ ንግስተ አድባራት ቅድስት ስላሴ ቤተክርስቲያን በጣም ጥንታዊ ታሪካዊ ቤተክርስቲያን ነው እና በዛ ማደጌ ነው ወደዚህ ለአገልግሎቱ እንድመረጥ ወደ ቤተክርስቲያን ነው እንድቀርብ ያደረገኝ። ያው በቦታው እዛው በቦታው ነው ግብረ ዲቁና የጀመርከው ወይስ? እዛ ለምሳሌ ፊደል ቆጠራ በዘመናዊ ትምህርት ነው ወይስ በቄስ ነው? ፊደል ቆጠራ በሁለቱም ነው። ያው ግን መጀመሪያ ግን ያው ቄስ ትምህርት ቤት ነው የመጀመሪያው፣ ቄስ ትምህርት ቤት ነው። ከዛ በኋላ እንዲሁም ትንሽ ዘግቼ ነው ትምህርትም የጀመርኩት። ሌላ ትምህርት ቤት ማር ነበር ምንም ነገር ፊደል መቁጠር ሳልጀምር የመንግስት ትምህርት ቤት ገብቼ ነበር። እዛ በኋላ በስኮላርሽፕ ፕሮግራም እዚህ የጎንደር ዩኒቨርሲቲ ኮሚኒቲ ስኩል የሚባል አለ፣ እዛ ስኮላርሽፕ ደርሶኝ እዛ ገባሁ። እዛ በኋላ ነው ፊደል በደንብ መቁጠር የጀመርኩት። ጀዛ በፊት በቤተክርስቲያን
እና በዛን ሰዓት ወላጆች ቤተክርስቲያን የሚሄዱ ሰዎች ናቸው። አሁን ለምሳሌ እኔ ወላጆች ሚነግሮኝ እነሱ እንግዲህ የወጡት ወደ 50 አመት ነው ከወጡት ከሀገር ቤት። ግን እነሱ ሲነግሮኝ በነሱ ወቅት በነሱ ዘመን በተለይ በአዲስ አበባ የዚህ የእሁድ እሁድ ቤተክርስቲያን የመሄድ ልምድ አልነበረም። እና አሁን በጣም ተስፋፍቷል አዲስ አበባ ውስጥም። እናንተ ባደጋችሁበት እሁድ እሁድ የሚሄዱ ሁሉም ሰዎች ነበሩ? የእናንተም ሰዎች በዚህ ሰዓት ይሄዱ ነበር ወይስ በጥቂት በበዓል ነው ወይስ መቼ ነው? ቤተክርስቲያን እንኳን በየቀኑ ነበር የምንሄደው። በየቀኑ ኪዳን አለ፣ 24 ሰዓት ነው ያው እንግዲህ አገልግሎቱ እዛ ያለው 24 ሰዓት ነው። አዲስ አበባም አሉ አንዳንድ ትልቅ አድባራት 24 ሰዓት የሚያገለግለው፣ አብዛኛው ግን ያው ወደ ክፍለ ሀገር ያሉት አብዛኛው ባህር ዳርም ጎንደርም ትግራይም አብዛኛው በቃ 24 ሰዓት ማለት ሲያለ ኪዳን አለ፣ ጠዋት የሰርክ ጸሎት አለ፣ ማህሌት በሚቆምበት ብዙ አለ። እና ያ ስለሆነ በየቀኑ ነበር መሄደው። ግን ያው ቤተሰብ ጋር ነው ያው ልጅ ስለነበርኩ ምንም በእኔ ተነሳሽነት ወይም በእኔ ግፊት አይደለም፣ በቤተሰብ ነው፣ በቤተሰብ ጫና ነው። አክስቴ ነበር የምትወስደኝ። አክስቴ ሁሌ ትሄዳለች፣ በየቀኑ ኪዳን ታደርሳለች። ሸኘኝ እፈራለሁ እያለች ነበር የምትወስደኝ። እኔ እንትን ላለማ ወንድ አይደለ ሸኘኝ ምናምን ትላለች። እኔም ደግሞ ያው ወንድነት ይሰማኛል እንደዛ ሲልኝ፣ እንደዛ የግድ ነው ወስደኝ ነበር። እንዲያው ከመነኮሳቱ ተቀጠሩ ደብተራ በሙሉ አልገምትም ነበር። ከነሱ ውጪ ሰዎች በየቀን መሄዳቸው ልምድ እንዳላቸው ይሄ ኪዳኑን እና የሚገርም ባህል ነው ያስተማርከኝ። ታዲያ እዚህ ሀገር ማለት ያው አንድ ሀገር ባንሆንም ያው አንድ ኮንቲኔንት አይጉር ብንሆንም እዚህ ሰሜን አሜሪካ ስትመጣ እያተቋረጠ ማለት ነው ወይስ እዚህም በየቀኑ ለመሄድ ችለ ነበር? እና በእሱም ስትጠቅስ የብፁዕ አቡነ ሚካኤልም አስተዋጽኦ ለአንተም ለቤተሰብ እና ለአካባቢው ማኅበረ ካህናትና ምእመናን ብትጨምርልን። አዎ እዚህ ከመጣሁ በኋላ ያው ለውጥ አለ። በየቀኑ አይደለም ያው ታውቃለህ፣ እዚህን ሀገር ቤተክርስቲያን እሁድ እሁድ ነው። እና ደግሞ እንደዚህ የዓመት በዓል ሲሆንም እሱም ቅን ቀን ተመርቶ ነው እንጂ እንደ ሀገር ቤቱ በየቀኑ አይደለም። ወይም አብይ ጾም ሲሆን በየቀኑ ይሆን ነበር። ግን ትምህርት ያድ ነበር። አቡነ ሚካኤል በየቀኑ ትምህርት ያድ ነበር። እሳቸው እዚህ እስካሉ ድረስ በየቀኑ ያድ ነበር። በተለይ አብይ ጾም በየቀኑ ከሰርክ ጸሎት በፊት በደንብ ያስተምሩኝ ነበር። የግል ምክር አይነት ነገር ነው ወይስ የሆነ ጉባኤ እንደዘረጉ ብዙ ሰዎች የሚመገቡበት ነው? አይ ብቻዬን ነው፣ የግል ነው። እኔ ብቻዬን ነው መሄድ የነበረ። ተወሰኑ ወንድሞቼም ነበሩ። ያው አቋርጠውታል፣ ይዘልቁማሉ ግን እኔ እስካሉ ድረስ ጠቀም ነበር። ከሄዱ በኋላም ዋነኛው ተጎጂ እኔ ነኝ። የሀገር ቤት በደንብ እያገለገሉ ቢሆንም እሱማ ደግሞ ይገባቸዋል። ብዙ እንትን በጎች ያሉት እዛ ነው አይደል? በትክክል እዚህ ያለው ትንሽ ልቅምቃሚ ነው። ያው ዲያስፖራ ምን ትለዋለህ። እና ታዲያ እንትን ምን የሆነ ልዩ ነገር አየህባቸው? አሁን ለምሳሌ ሀገር ቤት ቤተክርስቲያን ስትሄድ የጠቀስካቸው ነገሮች ጸሎት ነው የሚመስለው ወይስ ትምህርት ጭምርም ነው? የትምህርት ተመሳሳይነት አለው ወይስ ምንድን ነው? እሳቸው ላይ እንትን ትልቅ አስተዋጽኦ እንዳደረጉ ገምታለሁ በአንተ ህይወት። በጣም በትክክል በእኔ እውነት ለመናገር እሳቸው ያደረጉት አስተዋጽኦ በቤተክርስቲያን ብቻ አይደለም፣ በህይወቴም አሁን ላለሁበት ደረጃም እንድደርስ በስነ ምግባርም በብዙም ነገር የቀረጹኝ እሳቸው ናቸው። ቢያንስ ወደ አራት ዓመት ነው እንግዲህ እሳቸው ጋር የቆየ ነው። የዛሬ ሁለት ዓመት ተመልሰው አላገር ቤት አራት ዓመት ሙሉ እሳቸው በዚህ ቤተክርስቲያን ብቻ ሳይሆን በህይወቴም በጣም አስተዋይ ነኝ አልልም፣ ግን ብዙ ምክሮችን አስተምሮኛል። ከወንጌል ከትምህርት ጀምሮ ዳዊት ያስደገሙኝ እሳቸው ናቸው። አገር ቤት አቋርጬ ነበር አልጨረስኩም። ከዚህ እሳቸው ናቸው ያስደገሙኝ። መጽሐፍ ቅዱስን በደንብ ያስተምሩኛል። ቤተክርስቲያንን እየገፋፉ እንዳገለግል እንድመራ መሪነት ሊደርሺፕ የሚለውን በራሱ ከእሳቸው ነው የተማርኩት። በጣም ትልቅ መሪ አባት ናቸው። አዎ ወሳኝ ነገሮች ናቸው። እውነት ለምናገር ወሳኝ ነገሮች ናቸው። መሪነት ያስፈልጋል እና
ወደ ተመጋቢነት ከተመጋቢነት ወደ መጋቢነት ስትሄድ ያው አንተን መጋቢ ምናምን ያልኩ ሳይሆን ወደ ሰዎችን ወደ ማካፈል የጀመርከው የዛሬ 3 አመት ነው ማለት ነው። ለምሳሌ ከዩቲዩብ ገጽ ብንጀምር ባንተ ስም ያለው ዩቲዩብ ፔጅ ቅኔውን ማህሌቱን ቅዳሴውን ሰዓታቱን ገምታለው ድጓውን በደንብ አላየውም። በተለይ የድጓ ሊቀ ነበሩ ቅዱስነታቸው አለው ዩቲዩብ ገጽህ ላይ። ግን እነዚህ ነገሮችን ለሌሎች እንድታካፈል ያነሳሳ ምንድን ነበር? ይሄ የዚህ ከወንጌል የተማርከው ነገር ነው ወይስ እንደው ዝም ብሎ አንድ ቀን ሐሳብ መጥቶለው ወይስ የሰው ምክር ነው? እንደዚህ ጀመር ያለ አለ? እንደ ጀመር ያደረገኝ የራሴ ችግር ነው። እኔ አጣ ነበር እዚህ መጥቼ ሰርች አድርግ ነበር ነገሮችን አጋላጣለሁ። በቃ መጎልጎል ነው ስለይ በቃ ፈልጋለሁ ምንም አላገኝም የምፈልጋቸውን ነገሮች በቃ የተወሰኑ ነበሩ። በእውነት ለምናል አሁን በጣም የሌለ ነገር የለም። የዛሬ 6 ዓመት ግን 6 ዓመት ነው ያከመጣው ምንም ማለት ይቻላል የተወሰነ በቃ የተወሰኑ ዜሞች ነው የነበሩ። ኢትዮጵያ ኦርቶዶክስ.org የሚለው የማርያም እሱ በጣም ወሳኝ በጣም የተከበረ ዌብሳይት ነው እሱም ነበረ። ግን በጣም ስፈልግ አላገኝም ነበር የምፈልጋቸውን ነገሮች። አገር ቤት ቢሆን ያው ወደ ህዝብ ብለህ በዚህ መዛም ትጠይቃለህ በዙሪያው። እዚህ አገር ግን ለመጠየቅም ሩቅ ነው ብዙ ሰዓትም አይገኝም ብዙ ነገር አለ ያነ ስለሆነ ራሴ ማፈላለግ ያው አፈላልጌ ሰዓታ በራሴ የተወሰነ ነገሮችን መልቀቅ ጀመርኩ። እኔ እንደዚህ የተቸገሩ እንደኔ የተቸገሩም እኮ ይኖራሉ እንደዚህ። ስለዚህ ያንን ያነሳሳኝ እዛ በኋላ ያው ቀስ በቀስ ዝም ብዬ የማገኘውን ይጠቅማል ምለውን ነገር እለቃለሁ እንጂ ቋሚነትም ራሱ የለውም። አይተው ከሆነ አልፎ አልፎ ከ3-6 ወር ከአንድ ዓመት በኋላ እለቃለሁ እያቆራረጥኩ እንደሚመጣለ። ግን ብዙ ህዝብ ወደዛ ሲተመም እናያለን እና ሌሎችም ይሄንን ፍላጎት እንደነበራቸው ያስታውቃል ብዬ ገምታለሁ። ያ እንትን አስደነገጠ ምን ያህል ሰው ወደዛ እንደተመመ ወይስ ገምተ ነበር እንደኔ አይነት ብዙዎች እንደሚኖሩ? አሚን ደበሎ የሚል ድረገጽም ነበር አሁንም ኢት ዘ ቡክ አለ ይሄን መጽሐፍ ብላው የሚለው። ስለዚህ የተወሰኑ ገጾች አሉ ግን የሆነ ሁሉንም ያጠራቀመና በቀላል ሁኔታ የተቀረበለ አግኝታል ነበር ማለት እና ዩቲዩብ ላይ ደግሞ ህዝቡ ያለበት ቦታ ብዬ ገምታለሁ። እኔም እዛው ነው ማን ተንቀሳቀሰው እዛ ነው ብዙ ያለው አልጠበቅኩም እንደዛ ይመጣል ብዬ። ግን ከጠቀመ እንደ የተወሰነ ሰው ይጠቅማል ብዬ ነበር። ከዛ በኋላ ያው የቅዳሴውን ከለቀኩት በኋላ ያልጠበቅኩት ሰው አየሁ። በጣም ወደ 150 ሺህ ሰው ሲያየው ይሄ ነገር እንዴት ነው የበለጠ ያ ቪዲዮ ነው በጣም ያነሳሳኝ። ያ ቪዲዮ በጣም የቅዳሴው ነው የቅዳሴው ቪው በጣም ሞቲቬት አድርጎኛል። እና የቅዳሴው ምንድን ነበር? የቀጥታ ስርጭት ቅዳሴ ነበር ወይስ የሆነ የመለማመጃ ግብረ ዲቁና ወይም የህዝቡ ተሰጥኦ ነበር? ምንድን ነበር ቅዳሴውን? የስርዓተ ቅዳሴውን ብቻ ነበር ከነ ምልክቱ ዲፍኮች አሉ እና እሱን እየቆራረጡ ከአውዲዮ ጋር አገናኘሁት። እና ያ እንደዛ ደግሞ አልነበረም። ከነ ምልኩት የመጀመሪያውን የለቀኩት እኔ ነኝ። እዛ አሁን አለ አንዱ የተወሰኑ ሙራድ ዜማ የሚላለ ሌላም አይቻቸዋለሁ እየሰሩት ነው እንደዛ ከነ ምልክቱ። እና ያ ስለሆነ ሰው ዜማውንም ምልክቱንም ቃለ እግዚአብሔርንም አንድ ላይ ሲያገኙት በጣም ወደው ተከታተሉት። እና ያ ነው ያነሳሳኝ ማለት ነው። እና እሱም በተከታታይነት አላደረኩም እያልክ ትትናም እየገለጽ ሳለክ ግን ከሌሎችም አብሮ የሚሰሩ ሰዎችም ጋር ይመስለኛል መጀመሪያ ሊቃውንት እንጠብቅ ኋላ ደግሞ ዘየኔታ ባልሳሳት የሚል ገጾችም በተለያዩ ሚዲያ ከፍተሃል። ስለ እሱ ትንሽ ብታብራራልን ደስተኛ ነኝ። አዎ ያው እንግዲህ ሊቃውንትን እንጠብቅ የተነሳሁበት እውነት ለመናገር እዚህ ሲመጣ ጠብ ነበረ። ያው ቤተክርስቲያን ሲኖዶስ አልነበረም ትዝ የሚል ከሆነ ሲኖዶስ ተከፋፍሎ የውጭ የውስጡ ነበረ ምናምን እና እዚህ ሀገር ካልጋሪ ያለው የተወሰኑ ጎራዎች አሉ እና ለአቡነ ሚካኤል ያላቸው አመለካከት በጣም የሻከረ ነው።
ውጭ ሲኖዶስ እያሉ ሲኖዶስ አንድ ሳይሆን በፊት ማለት ነው። አሁንም ቢሆን አንድ አልሆነ ቤተክርስቲያኑ፣ ካህናቶች ይመጣሉ የተወሰኑ፣ አንድ ሁለት ሶስት ካህናት ብቻ ነው የሚበጠብጡት። እነሱ ይህንም ያዩታል ብዬ አስባለሁ። እነሱ ናቸው አሁን ህዝቡን ከፋፍለው እንትን ያሉት። እና ለአቡነ ሚካኤል ያላቸው አቡነ ሚካኤልን በጣም ቀርቤ ስለማውቃቸው ከልቤ በጣም ሁለመናቸው ነው አውቀዋለሁ። በጣም ወዳቸው አባቴ ናቸው እና እሳቸውን ሲነኩ በጣም ያንገበግበኛል ሁሉ ማለት ነው። እኔ የተነካው እና ሊቅ እንደሆኑ ደግሞ ማውቃለሁ። እና በቃ ሰው እንዴት ነው ነገሩ? በቃ ጉባኤ ቤት ያለፈን ሰው እንዴት እንደዚህ ይንቃል? ለምን እንደዛ የሆነው ነበር? እና ያን ሳስብ ሶሻል ሚዲያው ነው እንደዚያ ያደርገው ብዬ አስባለሁ። ሁሉን ነገር የተቋጠሩት አሁን እንደዚህ በጉባኤ ቤት ያላለፉትም ምን ያሉትም ህዝቡን ተቋጥረው እንደዚህ ሶፍት ሶፍት የሆኑ ትምህርቶችን የሚያስተምሩት አጥንት የሆነ ትምህርት የማያስተምሩት እውነት በጉባኤ ቤትም ስላላለፉ ነው፣ በሶሻል ሚዲያው ነው። የሶፍት የሆነው ትምህርት ለምሳሌ ምንን ይመስላል? የአጥንቱስ ምን ይመስላል? አንተ ልጅ አታነካካኝ ነው። እና ይልፍ ይልፍ ግን ናቸው ጋር እንመጣበታለን፣ ችግር የለውም። እና ያንን ደግሞ አባቶች ደግሞ ሶሻል ሚዲያ አይጠቀሙ እነሱ መጽሐፍ ላይ የዋሉ ጉባኤ ቤት የዋሉ ወይስ ሶሻል ሚዲያ ፌስቡክ ላይ ኢንስታግራም ይዋሉ? እነሱ እንደዚህ አይነት ቦታ አይውሉም። እና የእነሱን ትምህርት ማንጸባረቅም ስለ ሁሌም ቢሆን ከኔ በላይ እነሱ ጎልተው እንዲታዩ እና የበለጠም ደግሞ አይቼዋለሁ። በሀገር ቤትም ዝቅ ብሎ አባቶችን መጠየቅ የለመድነው ነው፣ ያሳድጋል። እና እነሱን መሰረት አድርጌ የእነሱን ትምህርት ማስተላለፍ ነው የምፈልገው። የእነሱን ስራ የእኔ ትምህርት አንዳች ነገር አይወጣም፣ ምንም እውቀትም ስለሌለ ማለት ነው። በቅርብ ጊዜ እንዲያውም ትዝ ይለኛል ስደውልልህ አንተን ሁሉ መስለኝ ሀገር ቤት እንደገባህ መስለኝ ደብረ ታቦር በጣም በጣም የሚያምሩ ቪዲዮዎች በቅርብ ጊዜ የዚህ ሊቃውንቱን በዜማ በኩል በመጽሐፍ በኩልም ያሉትን ሊቃውንት የኔ ተዋዎች በጣም በጣም ማሰራጨት ጀምሩ እና እኔ በጣም ወድጄ ነው የምከታተላቸው። በጻህ አይደለ? አዎ፣ የመምህረ መምህራን በጻ። ሌላም ደግሞ አለ፣ የደብረ ታቦር መድኃኔዓለም ይመስለኛል፣ የደብረ ታቦር ደግሞ ኢየሱስም አለ። የሁለቱም በጣም ብዙ የዚህ የቤተልሔም ምስክር የሆኑት የድጓው ምስክር የሆኑት የዚህ የዙር አባ የዝማሬ እና የመዋስዕት ምስክር የሆኑትን በጣም ብዙ ሰዎች እየጋብዙ እዛ ላይ መምህራኑ እንደዚህ አስቀጻዮቹ በጣም ብዙ ሰዎች በቃ በአጠቃላይ በጠራ በጣም ሃይ ኳሊቲ በሆነ ቪዲዮ ማየት ጀምሬያለሁ። እና እንዲሁም አንተ እዛ ገብተህ እንደ መቅረጽ እንደጀመርክ ሁሉ መስሎኝ ነበር። እኔ እንኳን አልነበርኩም። አሁን በጣም እውነት ለመናገር እየወጡ ነው። ኢንተርኔትም አሁን ኢትዮጵያ ዋይፋይ ከጀመረ ቢሆን 2 ዓመት ይሆናል ልበሌ ይመስለኛል፣ 2 ዓመት ወይ 3 ዓመት ቢሆን ነው። እዛ በፊት ዋይፋይ በጣም ትልልቅ ሆቴሎች ካልሆኑ በየቤቱ አይገባም። እና አሁን ዋይፋይን በየጊዜው በየቤቱ እየገባ ስለሆነ ብዙ ዩቲዩቦች ብዙ ገጾች እየወጡ ነው፣ አባቶችም እየተለቀቁ ነው። እና ተመስገን ነው። እና እነዚህ እየወጡት በውድድር አይንም ላለመመልከት አለማህ ለዘይኔታ ለወደፊት ምንድን ነው? እንግዲህ አላማ ያው መጀመሪያ እንደገለጽኩት በቃ የአባቶችን ትምህርት ማስተላለፍ ነው። ሚዲያ የማያገኙትን ሰው ከበሩቅ የሚያገኛቸውን ሰው ለማግኘት የሚቸገርባቸውን ነገሮች ሁሉ እየፈለቀቁ እየቆፈሩ ማውጣት ነው። ትምህርት ወንጌል ብቻ ላይሆን ይችላል፣ ብዙ ነገሮች አሉ። ስነ ጽሁፍ አለ፣ ታሪክ አለ፣ ብዙ ነገር አለ። እግዚአብሔር ሲፈቅድ እንግዲህ ያው በደንብ እያደገ ቲሙም ከፍ እያለ ሲሄድ አገር ቤትም በደንብ ነገሮች ሲመቻቹ ይወጣል። ለአሁኑ ግን ያው ቀስ በሂደት ነው እና ያን ለማድረግ ነው። ሲሆን አሁን በዌብሳይት እንግዲህ ጀምሬዋለሁ። እዛ በኋላ ደግሞ ምንድን ነው ድረገጽ ብትናገር ሰዎች ዘይኔታ ድርስኮም ነው። ሜይ ቢ ሊንክ ዲስክሪፕሽን ላይ ታስቀምጥል። አዎ እጨምራለሁ። እና ያለው አሁን ስመለከተው ቅዳሴው ነው እስካሁን ድረስ የተጨመረው፣ ግን ሰዓታትም አለ ልበል እና ሌሎችም ወደፊት ይኖራሉ። መጽሐፉ፣ ሌላ ጽዋት፣ ወዜማ፣ አንድምታ፣ ቅኔ፣ አቋቋም
ያው ቃውን ቅኔው አለ ሰዓታ የቅኔ ዜማ ነው የሚናፈቅ እሱ አለ የሰዓታት አለ ቅዳሴ ደግሞ የአስራ አራቱ ቅዳሴ አለ ያለ ቀስ በቀስ ሌሎች ይጨመራሉ። ለአጠቃቀም ምቹ ለማድረግ ነው። ለምሳሌ በእደ ማርያም አይደለ ስሙ ኢትዘቡክ አሚን ኢትዮጵያ እዛ ላይ አለ እና ያ ከዛም የተዋስኳቸው አሉ። ኢትዘቡክ ሚለውም ላይ የወሰድኳቸው ዜማዎች አሉ እና አለ በየቦታው። ግን ለአጠቃቀም ምቹ ለማድረግ ነው። በዚሁ አጋጣሚ እየሰሙትም ከሆነ ቻሌንጅ ማለት እችላለሁ፣ ቻሌንጅ ላደርጋቸው እፈልጋለሁ። ሜቢ አፕዴት ማድረግ የሚችሉ ከሆነ አጠቃቀም ምቹ ለማድረግ፣ ምክንያቱም እነሱ ቆይተውበታል፣ ብዙ ሰውም ያውቀዋል፣ ይገባበታል ዌብሳይታቸው እና ያንን ለመፍጠር ነው። አዎ። እና እየመረክ ነው አሁን ለምሳሌ አቋቋምም ሆነ ቅዳሴ መጽሐፍ በድሮ ያው አሁን እንኳን ብዙ መጽሐፍ አንድ ነው የሚመስለኝ፣ ግን እነዚህ ቅዳሴ እና አቋቋም በተለይ በተለያዩ ቤቶች የሚመሩ አሉ አይደል? ላይ ቤት፣ ታች ቤት የተባሉ እንዲሁም ከተለያዩ ቦታዎች ጎንደር ከተማ በአታ አለ፣ የዚህ ደግሞ የተክሌው አለ፣ በሸዋ ውስጥም ነገሮችን በዘንግ በጸናጽል የሚቀላቀል ነገርም አለ፣ እንዲሁም ቅዳሴው ደብረ አባይ አለ። በጣም ብዙ አሉ እና ሁሉንም ነው የምታስገባው ወይስ የመረጥክ ነው? የሆነ መስፈርት ነገር አለው? ሁሉንም ነው ለማስቀመጥ ያሰብኩት፣ ግን ዋና መጀመሪያ ላይ ማተኩረው ምስክር ጉባኤ ቤት የሆኑትን ነው። መጀመሪያ ላይ ምስክር ጉባኤ ቤት የሆኑት ላይ ፎከስ አደርጋለሁ። ከዛ በኋላ ግን የተለያዩ መምህራን አይደለም ጉባኤ ቤት የተለያዩ መምህራን ሪከርድ አድርገው ያስቀመጡትንም ራሱ በስማቸው ስር የዘረዘሩ ማስቀመጡ ጠቃሚ ነው። ታሪክ ነው። አዎ፣ እውነት ነው፣ እውነት ነው። የሚገርም ሰምቼበት ማላቆ የነበረ የብዕደ ስሙን ስታነሳ የተጉለት ድጓ እንደነበረ የተማርኩት እዛ ላይ ስመርምር አንድ ቀን ዝም ብዬ ነው እንጂ ኋላ ደግሞ ሰዎች ሲሉትም መስማት ጀመርኩ። እና ሰዎች እንዲረዱ ትፈልጋለህ? ምን ቢያደርጉ ሊረዱ ይችላሉ? ይህንን አለማ የእኛ ጋርም አለ የሚሉ ሰዎች ከተገኙ? አዎ፣ እንግዲህ ይህን አብሮ ማገዝ ከፈለጉ እንግዲህ ዋነኛውና ጠቃሚው ጸሎቱ ነው። የሚቀድመው ተስፋ ስላሴ እያላችሁ በጸሎት አስቡኝ። ሁለተኛው ግን ኦፕን ነው። እኔ ዲያቆን የሆነ በተለይ ዲያቆን ነው ዲያቆን የሆነ ዲያቆን ባይሆንም መሰረታዊ የቤተክርስቲያን እውቀት ያለው አማርኛ መጽሐፍ መናገርም በእንግሊዝኛም ቢሆን የእንግሊዝኛ ክፍልም ሊኖር ይችላል። ያንን ማገዝ የሚፈልጉ ሰዎች ዌብሳይቱ ላይ ገብተው ኮንታክት ማድረግ ይችላሉ። ከዛ በኋላ አብረው ጆይን አድርገው እንደ ቲምም አብረው መስራት ይቻላል። ክፍት ነው አድርጌ የምተወው እኔ ብቻ የምሰራበት አይደለም። ምክንያቱም በጣም ብዙ ስራም ነው ያለው። ብቻዬንም ልስራ ብል የትም የምደርስ አይደለም። በጣም በጣም ግሩም። ወደ እኔም እንትን የመጡ ሰዎችም ካሉ ወደ አንተ ማስተላለፍ እችላለሁ። ዘየኔታም ሆነ እነዚህ የተለያዩ ድረገጾች ማየው ነገር አለ። በጣም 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 ብዙ ቁሳቁስ አለ። በጣም ብዙ ምንጮች አሉ። በጣም የተቀረጹ ነገሮች ይመስለኛል። ሙሉ ህይወት እዚህ ላይ ካላተኮርከው በስተቀር ወዴት እንደምትሄድ ሁሉ ግራ እንደሚገባ አለ። አንዳንድ ሰዎች አውቃለሁ የተወሰኑ ምግብ ቤቶች ሲገቡ ሜኒዩ 60 ነገር ሲኖረው እና 5 ነገር ሲኖረው 5 ሲኖረው ነው የሚሻለው እና ይዞርበታል፣ ይሽከረከርበታል እንትን 60 ሲኖረው እና አንድን ሰው ዘየኔታ ውስጥ ከገባ እና ያ ሁሉ አሁን ለምሳሌ ቅኔ ምረታው ሰዓታቱ እና ቅዳሴው ሳለ የት ቢጀምር መልካም ነው ብለህ ትመክረዋለህ? ለአዲስ ጀማሪ ወይ ምዕመን ይሁን ወይ እንትን ወጣት ወይም ታዳጊ ዲያቆን የት ቢጀምር ጥሩ ነው? ኦኬ፣ አሁን ላለው ደረጃ ለወደፊቱ ምን እናስባለን መሰለህ? የወደፊቱ ልናገርና አሁን ዌብሳይቱ አሁን ባለበት ደረጃ ምን ማድረግ እንደሚችሉ እናገራለን። ለወደፊቱ ምን አስቤያለሁ? የዲያቆናት፣ ካህናት፣ መዘምራን የራሳቸው የሆነ ፕሮፋይል እንዲኖራቸው ለማድረግ እያሰብኩ ነው። ምክንያቱም ዲያቆን የሚያዜማው ዜማም ግብረ ዲቁናውም ኤቭሪቲንግ ሁሉ ነገር ይለያያል። ቄስም እንደዛው፣ መዘምርም ምዕመንም እንደዛው እና ያንን ነገር ከፋፍሎ
ዲያቆን የሆነ ከዲያቆን አካውንት ወይም የዲያቆን ፕሮፋይል እንዲያወጣና የራሳቸው የሆነ ገጽ እንዲኖራቸው ቤት እንዲኖራቸው ለማድረግ አስቤያለሁ። አሁን ባለው ደረጃ ግን ቅዳሴውን ንባብ እንትን ካሉ እንደው ከንባብ ቢጀምሩ ከ00 ከሆነ ንባብ መልእክተ ዮሐንስ ብለው አለ። ግዕዝ ንባብ ማለት ነው። ንባብ በግዕዝ ቋንቋ መልእክተ ዮሐንስ በጣም ስጥሩ ነው። መልእክተ ዮሐንስ እና ዳዊት ቅዳሴ ማርያም ነው በደንብ አፍ የሚፈተው ግዕዝ በደንብ ለማንበብ ለመናገር ያ ያለ። ወደ ዜማው ደግሞ ያው ወደ ጉባኤ ቤቱ እንድ ከተባለ ያው ሰላም ለኪ ብሎ ነው የሚጀምረው። ከተቻለ ውዳሴ ማርያሙን የጉሮሮ ለመግራት ውዳሴ ማርያሙን ቢጮህ ጥሩ ነው። ምክንያቱም ሌላ ዜማ ሲመጣ አያስቸግርም፣ ምን አይልም። እንዲሁም ውዳሴ ማርያም በደንብ ይገልጣል ይባላል በቤት እና እሱ ደግሞ ከቅዳሴው መማር በፊት ነው። ከዜማ ከማንኛውም ዜማ በፊት ከተቻለ እንዲው ሙሉ ጸዋተ ዜማ፣ ካልተቻለ ግን እንዲው ውዳሴ ማርያምን እንኳን እስከ እሑድ በደንብ ተደጋግሞ ቢጮህ በደንብ ቅዳሴውም ሙሉ ነገር አይበላሽም፣ በደንብ መከተል ይመጣል ማለት ነው። በጣም በጣም ጥሩ ነው። ውስጥ ውስጡን ብዙ ሳንገባ ወደፊት ብዙ እንጠብቃለን እና ለማጠቃለል ያህል ትንሽ ጠቅሰነው ነበር እና በገርነት ለመንከር ብዙ ትምህርት ባለበት ቦታ እንደው አንድ መስፈርት የተነጋገርንበት አንድ ሰው በአብነት ጉባኤ አልፏል ወይስ አላለፈም የሚል ነው። ይሄ በቂ መስፈርት ይመስልሃል ሰዎችን ሐሰተኛ ትምህርት ከእውነተኛ ትምህርት ለመለየት? ወይስ ሌላ ጠቃሚ የሆነ ምክር ካለክ በዛ ዙሪያ እንድትሰጥ እና ለጊዜው እንድንቋጨው እና ድረገጹ እያደገ ሳለ እንደገና እንጋብዝሃለን እና የበለጠ ልናወራበት ሰዎችም ልንመራ እንችላለን። አዎ እንግዲህ መምህራንን እኔ ወደ ላይ ሽቅብ ውሃ ሽቅብ አይፈስም ይባላል። ወደ ላይ አይፈስም፣ ወደ ላይ እነሱን አንጋትቼ እንደዚህ አርጉ ለማለት ሳይሆን፣ ግን ይሄን ለሚያዩ አዲስ ለሆኑ መስማት የሚገባቸው ከተቻለ ጉባኤ ቤት ያለፈ በጉባኤ ቤት ባይሆንም ደግሞ በጉባኤ ቤት ማለፍ ያልቻሉ ደግሞ በከተማ የሚያደጉ አሉ። መንፈሳዊ ኮሌጆች አሉ፣ ጥሩ ጥሩ መንፈሳዊ ኮሌጆች አሉ። በአዲስ አበባ በውጭ ሀገርም የተማሩ አሉና ያንን እውቀታቸውን ለክቶ ያው የሚያስተምር መንፈስ ቅዱስ ነው ብሎ የሚያመጣ ጥያቄ አለ። ግን እውነት ለመናገር የሚያውቅ ሰው የበለጠ መንፈስ ቅዱስ ይገለጽለታል። አሉ አዋቂ ሆነው የሚያጠፉ ምንም የማያስተምሩ አሉ። ግን በዚህ ያለፉት ትንቢል መሰረት ያለው ትምህርት ክርስቲያኑ ይይዛል እንጂ ማንም የተነስቶ ዝም ብሎ መድረክ ላይ እንደኔ ያለው ስለጮኸ ባይሰሙት እንደኔም ላለው ልበል። እኔ እንኳን ዳዊትም ያልደገምሁ እኔን ብቻዬን ካልሆነ በስተቀር ያው አንድ 6 ወር አንድ 15ቱን ምናልባት ገፍቼዋለሁ እንጂ መላ ዳዊቱን ያላዘለኩ ያቋረጥኩ እኔም ጭምር። አንተ አቋርጠ ጫራስ ይዘርፋል። አንተ ወንጌልን በደንብ ለህፃናት እንግሊዝኛ ብዙ ነገር እያስተማርክ ነጮችንም ግዕዝ አማርኛ እያስተማርካቸው ነው እንዴ? ትልቅ ስራ ነው። አይ በጣም መልካም እና ይቅርታ አቋረጥኩ። ያ ባጭሩ ያው ያ ነው። በጉባኤ ቤት ያለፉትን በጉባኤ ቤት ለማለፍ እድሉ ያላጋጠማቸውን ደግሞ ቤተክርስቲያን መምህር ናቸው ማስተማር ይችላሉ ብላ መርቃ ባርካ ለህዝብ ያስረከበቻቸውን ልጆች እነሱን እየመረጡ ሊሰሙ ወደ ሞቀበት ምሎ ጭብጨባው ልታ ወደ መቀበት ባይሄድ ህዝቡ መሰረታዊ እውቀት ይኖራል። አሁን በጣም ክፍል አለ። ህዝቡ ምንም አሁን ሐሰተኛ አጥማቂዎች አሉ ምና በቃ ሰባኪውም ሁሉም ነገር ንግድ ነው እና ያ ነገር እንዳይሆን መምህርን ጆሮ የሚገባን ነገር መጠንቀቅ፣ ጆሮችን የሚገባ ነገር ነው የሚገነባን እኛ። አሜን አሜን። ጆሮዎችን የሚሰሙ ጆሮዎች እንዲሆኑ ከሰሚዎች ጋር ደግሞ እንዲዋህድ ቁርጥ ልመናችን ሆኖ ጥሪን ተቀበለ እዚህ ድረስ ስለመጣህልኝ እዚህ በአጸደ ኢንተርኔት እጅግ አመሰግንሃለሁ። ያክብርልኝ እና ድረገጽ ወደፊት ይባርከው፣ በጸጋው ያልብሰው ያስፋፋው እና ሁላችንም ለመማር እንዘጋጅ። እኔም በግሌ በጉጉት እና በተስፋ ጠብቃለሁ።
እሺ፣ እኔም በጣም አመሰግናለሁ አክብረህ ስለጋበዝከኝ። አንተንም ፖድካስት እንግዲህ ይባርከው ይጨማምረው። ሰብስክራይብ ያላደረጋችሁ አታፈጡ፣ ዝም ብላችሁ ጋር ሰብስክራይብ አድርጉ፣ ላይክም አድርጉ። ይባርክልህ አገልግሎት ወንድማ። አሜን።